ሰላም ውዲያ እንደ አፍታ ሚዲያ ትክታቴዎቻችን የወልቀይት ነገር አሁን የነብርን ጅራት አይዞ ከያዙም አይለቁ ሆኗል ከ4 ኪሎ ባር እስከ ከጎንደር ዝግ ስብሰባዎች የተደረጉ ነው ጠቅላይ ሚኒስትር አብይ አህመድ ነገርን ከስሩ ውሃን ከጥሩ በሚል አሽንግት እንደረሳቸው ደብዳቤ ደግሞ ከ ኪሎ ተሻግሮ የዋትን መንደር እያሸበራት ነው ወልቀይትን ከፍ አድርጎ እንዳትሞክሯት አትነሳም ወይ የሚል መረሪያ ያለው ደብዳቤ ወተትን ወተት ብሎ ቁማሩን አደባባይ አሰጣው ተብሎለታል እኛም በታች በጠብቆ በላይ ዘለቀ ያስባሎን ደብዳቤ እንደወረደ ጀበይ ምንላችሁናል አብራችሁን ሁኑ ሰናይ ቆይታ መርህና ህግን ያልተከተለው የብልጽግና መንግስትና የትህነግ ወያኔ ግንኙነት በአስቸኮ ሊቆም ይገባል የሚል መልእክት ከወደ ዋሽንግተን መጥቷል ነገርን ከስሩ ውሃን ከጥሩ ሲል የከፈተው ይኸው ደብዳቤ የብልጽግና መንግስት ወደ ስልጣን ከመጣበት ከመጋቢት 24 ቀን 2010 ዓ ም ጀምሮ እስከ ጥቅምት 24 ቀን 2013 ዓ ድረስ ህነግ ወያኔ ወደ ጦርነት አይገባም በሀገርና በህዝብ ላይ ወረራ አይፈጽምም ወዘት የሚል ግምገማ ናስሌት ስሌት እንደነበረው በግልጽ ይናገር ነበር ያለው ይኸው ደብዳቤ ከዚህ የተሳሳተ ግምገማና የመረጃ ትንተና በመነሳትም ይመለሳል ህዝብንና ሀገርን ለከፋ ጥቃትና አደጋ ያጋለጠ ጥፋት ፈጽሟልን ያለው ደብዳቤው በአንጻሩ ደግሞ የአማራ ክልላዊ መንግስትን በወቅቱ ይመሩ የነበሩት መሪዎቹ ተነግ ወያኔ የአማራ ክልልን በጦር ኃይል ለመውረርና ወደ አራት ኪሎ ለመመለስ ከፍተኛ ዝግጅት እያደረገና ቁፋሮ ላይ እንደተጠመደ በተደጋጋሚ ለኢትዮጵያ ሚያዝ ብናለ መንግስቱ በይፋ ይገልጹና ያስጠነቅቁ ነበር ሲል ነው ያለፈውን አስታውሶ አሁን ላይ በወልቃይት ጉዳይ ላይ እንዳትሞክሯት የሚል አደገኛ ደብዳቤ ወጣው ጥቅም 24 ጥቅም ዓ.ም ወያኔ ከሁለት አመታት በላይ ያደረገው ያልተቋረጠና ቀሮ የማይባልለት ወረራ ዝግጅቱን የሰሜን አባላትን በተኙበት መጨፍጨፎ ጉዞን የጀመረው ሲሆን ይላል ጉዞን ከዚህ ጀምሮ ጎንደር ደሴና አፋር ላይ ቆርሶን ባህር ዳር ላይ ምሳ ጥራቱን ደግሞ አራት ኪሎ ለመብላት የቆረጠ ነበር ብሏል በአንጻሩ ደግሞ የፌዴራል መንግስቱ ከአንድ ቀን በፊት በአውሮፕላን አዲስ የተቀየረውን የገንዘብ ኖት በገፍ ወደ መቀሌ እያጓጉዝ ነበር ሲል ነው አደገኛውን ሚስጥር ያወጣው ደብዳቤው ኢትዮጵያ ሀገራችን ከ80 ፐርሰንት በላይ የጦር ክምችቷ አቦ እጅ በወደቀበትና የመከላከያ ሰራዊታችን በግፍ በተጨፈጨፈበትና ከፊሉ የሰሜን እዝ ጦርም በከበባ በሚገኝበት ወቅት ላይ የፋሽስቱ ሲል ገለጸው ይህ ወደ ዳቤ የፋሽስቱ የጥፋት ወረራና ግስጋሴ የተገተውና ከበባው ነጻ የወጣው የአማራ ክልል መንግስት መሪዎች በሰጡት ቁራጥ አመራርና የአማራ ልዩ ኃይል ሚሊሻውና ፋኖ ባደረጉት የተቀናጀ ተጋርሎና የክብር መስዋዕትነት ነው ሲል ነው ያስታወሰው የሚያሳዝነውና የሚያስቆጨው ነገር ታዲያ ተነጎያኔ በከፈተው የሶስት ዙር ጦርነት ሰላም ወዳዱ ባችንና ሀገራችን ኢትዮጵያ በታሪካችን አይተን የማናውቀውን አይነት መራሪ መከራ ጽዋ ና ውድመት ተጎንጭተናል ብሏል ወያኔ በእብሪት በከፈተ የመጀመሪያ ዙር ጦርነት የተገኘውን ታሪካዊና አንጸባራቂ ድል ማስጠበቅና ቀጣይ ዙር ጦርነቶችን ማስቀረት ያልቻለው በፌዴራሉ መንግስት የተሳሳተ ግምገማና ትንተና መሆኑ ለመረዳት ደግሞ እንደ ዱቄት ተበትኗል የሚለው አይረስ የጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ብቻን ማስታወስ በቂ ነው ብሏል በዱቄቱ የተመለሰው የትነግ ወያኔ ከተበተነበት ተሰብስቦ የተረ ፎን የመከላከያ ሰራዊቱን ደሙን ጠጥቶ መቀሌን በጀግና አቀባበል እንዲያከብርና ና ዛሬ ምድረስ የሚመጻደቅበት ትጥቅና ስንቁን እንዲበረከትለት ያበቃው አንድም በፌዴራል መንግስቱ የተሳሳተ ስሌትና ቀመር የአማራ ልዩ ኃይል ሚሊሻና ፋኖ ወደ ትግራይ እንዳይገቡ መደረጋቸው ና መከላከያ ሰራዊታችን ከደጀኑ ኃይል ና ህዝቡ ተነጥሎ እንዲመታ ባስቻለ ታሪካዊ የአምራት ስህተት ጭምር ነው ብሎታል ትነግ ወያኔ በሁለተኛው ዙር ጦርነት በአፋር በወሎ በጎንደርና በሸዋዝ ብላይ ያደረሰው ጭፍጨፋና ውድመቶ ከወራሪው ኃይል ጥንካሬና ጀግነት የመነጨ እንዳልሆነ በሁሉም ዘንድ የታወቀ ነው ብሎ ታልየው ደብዳቤ ፋሽስቱ ቡድን ደብረ ሲና እስኪደርስ ድረስም የመጣበት የጥፋት መንገድና አራት ኪሎ አፋፍ ላይ የተገታበት መንገድ ደግሞ እስከ ዛሬ ድረስ ለሁላችንም እንቆቅልሽ ነው ብሎ አደገኛው ደብዳቤ ከዚህ በላይ ለማሳያ ያህል ያነሳ ቁም ነገሮች የጠቅላይ ሚኒስትር አብይ አህመድን መንግስት ለማሳጣት ወይም የተደረጉትን መልካም ነገሮች ጥላሸት ለመቀባት ሳይሆን በመንግስት በኩል ለትህነግ ወያኔ ያለው ስስልብና የተያዘውን የተያያዘውን የተሳሳተ አረዳድና ግምገማ ለማሳየት ብቻ ነው ብሉታል የፌዴራል መንግስቱ ለትህነግ ወያኔ ያለውና ይዞት የቆዩ የተሳሳተ አረዳድና ግምገማ ዛሬም እንደተጠበቀ እንደሚገኝ መረጃዎች ያሳያሉ ብሏል ለምሳሌ ያህል በኢትዮጵያ ጀግና ልጆች ክብር መስዋዕትነት የተንበረከከውና እጅ የሰጠው ፋሽስቱ ወያኔ ተገዶ ከፈረሞ የጥቅም ታያ የደቡብ አፍሪቃው የፕሪቶሪያው ስምምነት ውጭ በሆነ መንገድ እየተስተናገደ የሚገኝበት መንገድ አንዱና ዋነኛው ነው ብሎታል በተለይ ምሲል ነጥቦችን አንድ በአንድ አስቀምጧቸዋል አንደኛውም ተነግ ወያኔ ፕሪቶሪያ ላይ ከፈረሞ ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹን በሙሉ ወደ ማሰልጠኛ ካምፕ እንደሚ እንዲገቦ በአንቀስ 6 ላይ አስቀምጦታል ነው የሚለው ይህንን ወሳኝ የሰላም ስምምነት ተከትሎ የማስፈጸሙ ሉ ኃላፊነትና ተጠያቂነቱ የፌዴራል መንግስቱና ሽማግሌዎች ያቋቋሙ ታዛቢዎች ቡድን ያለው የው ደብዳቤ ነገር ግን በአሁኑ ሰዓት ላይ ተነግ ወያኔ ላይ ስሙላ በሽማግሌ አሊያን በታዛቢ ቡድኖ ፊት ካስረከባቸው 3 ፐርሰንት የማይሞሉ ከባባር መሳሪያዎች በስተቀር ከ97 ፐርሰንት በላይ የሚሆነው አሁንም በፋሽስቱ ሲል በጠራው በህዋት ብሎታል ይህም ወያኔ በህዝባችን ላይ ተጨማሪ አደጋ እንዳይጥልና ለዳግም ወረራ እልቂት እንዳይዳርግ ስጋት አድሮብናል ብሏል ሁለተኛው የፕሪቶሪያው ስምምነት አንቀጽ አስር ላይ ትራንዚሽናል ሜጀርስ በሚለው ክፍል ስር በትግራይ አዲስ ሽግግር አስተዳደር ይቋቋማል የሚለውን ጉዳይ አንስቷል በሚቋቋሙ አስተዳደር ውስጥ የትነግ ወያኔ ድርሻ እንደ አንድ የፖለቲካ ፓርቲ መሳተፍ ብቻ ነው ነገር ግን የፌዴራል መንግስቱ በሚከተል የተሳሳተ መርህና እየወሰደ ባለው ህገወጣ ባካሄድ ምክንያት ህገ ወንጀለኛው ትህነግ ወያኔ የትግራይን ጊዜያዊ የሽግግር መንግስት ሰነድ አዘጋጅቶ እንዲያቀርብና አስተዳደሩንም እንዳሸወ ብቸኝነት እንዲያዋቅር የተደረገ ይገኛል ብሏል የመርህ አልባና ህገ ወጣ ካሄድ ወያኔ ከፍጥረቱ ጀምሮ የያዘውን የአማራ መሬቶችን ባይሌ ሞረር የአማራ ህዝብን እንደ ህዝብ የማጥፋትና የኢትዮጵያን እንደ ሀገር የመበታተን አላማና እቅድ ዳግም በሽግግር ሰነድ ውስጥ እንዲያካትት አስችሎታል ያለው ይህንንም ህገ ወጥ ሰነድ የጥፋት አጀንዳ ። ያለው የትግራይ ህዝብ መመሪያና አቋም አድርጎ ለዳግም ጥፋትና እድቂት በማዘጋጀት ለመቀስቀሻነትም እየዋለ ይገኛል ብሏል ለአብነትም ያህል ያለውን ሲገልጽም ለአብነት ያህል የትግራይ መከላከያ ኃይል የሚለው ቲዲኤፍ የሚለውን ወንጀለኛ ቡድን እየመራ የኢትዮጵያን መከላከያ ሰራዊት አባላት በውድቅ ትለሊት ያሳረደውና ኢትዮጵያን በሶስት ዙር ጦርነቶች የወጋው ታደስ ወረደ የጦርነት ቅስቀሰውን እንዲያጧጡፍና ዳግም በህዝባችን ላይ ስጋት እንዲፈጠር አስችሎታል ነው ያለው ይኸው አደገኛው ደብዳቤ ሶስተኛ ላይ ያስቀመጠው የኢትዮጵያ መከላከያ ሰራዊት ትግራይን ተረክቦ ሰላም እንዲያስከብርና ከሁሉም የተወጣጣ የአካባቢ ሚሊሻ ና የክልል ፖሊስ እንዲዋቀር በፕሪቶሪያው ስምምነት አንቀጽ ሰባት ላይ ኮንፊደንስ ቢልዲንግ ሜርመንትስ ላይ በግልጽ ተደንግጓል ነው ያለው ይሁንና ከስምምነት ውጪ በሆነው ና ምክንያቱ ለህዝብ ባልተገለጠበት ሁኔታ በአሁኑ ሰዓት ላይ ትግራይ ውስጥ የነበረው የኢትዮጵያ የመከላከያ ሰራዊት አካባቢውን ለትነግ ወያኔ አስረክቦ በከፍተኛ ቁ ቁጥር ከትግራይ እየወጣ ይገኛል ነው ያለው የሚወጣውንም ሰራዊት ከባድ መሳሪያዎቹን ትግራይ ውስጥ እየተወና ተተኪሌ ሌላ ወደ ትግራይ ባልገባበት ሁኔታ መሆኑን በእርግጠኝነት መናገር ይቻላል ብሏል እነዚህ በፌዴራል መንግስት የሚወሰዱ የተሳሳቱና ከህግ አግባብ ውጭ የሆኑ ተግባራት ህዝባችንና ሀገራችን እጅግ ውድ ዋጋ አስከፍለዋል ብሏል አሁንም የትግራይ ክልል ትህነግ ወያኔ የመሪዎችና ጭፍራዎቹ አስረክቦ መውጣት ለአራተኛ ዙር ጦርነት እንዲዘጋጁና በረታቱ የሚያመ ና መንገድ የሚጠርግ ታሪካዊ ስህተት ነው ብለን እናምናለን ብሏል አራተኛ ላይ ያስቀመጠው አሁንም በፕሪቶሪያው ስምምነት አንቀጽ ሰባት ላይ በኮንፊደንስ ቢልዲንግ ሜርመንት መሰረት በትነግ ወያኔ ወረራ ምክንያት በፌዴራል መንግስት ጥሪ ወደ ትግራይ ክልል ገብቶ የነበረው ና ኢትዮጵያ ዳግም ለጥቃት እንዳትጋለጥ ወሳኝ ሚና የነበረው የአማራ ልዩ ኃይል ሚሊሻ እንዲሁም ከሁሉም ክልሎች የተወጣጡ የሰላም አስከባሪ ኃይል ሙሉ በሙሉ ትግራይ ለቆ እንዲወጣ መደረጉ ይታወቃል ይሁን እንጂ ለነግ ወያኔ በወረራ ያያዛቸው የአማራ መሬቶችን ካለመልቀቁን በተጨማሪ ዳግም የአማራና የአፋር መሬቶችን ለመውረድ ከፍተኛ ዝግት ና ግልጽ ወታደራዊ ትንኮሳዎችን እየፈጸመ በሚገኝበት በአሁኑ ሰዓት ላይ መንግስት ምንም አይነት የእርምት እርምጃ እየወሰደ አይደለም ብሏል ይህም ቀደም ሲለ የጠላትን ኃይል አንኳሱና አሳንሶ በመመልከት በተደጋጋሚ እንደተፈጸሙ ስህተቶች ሁሉ ህዝባችን ለዳግም ጥፋት የሚያጋልት ታሪካዊ ስህተት ሆኖ አግኝተኗል ብሏል ስለሆነም ለፌራል መንግስቱ የሚከተለውን ጥሪ አቅርቧል በአሁኑ ሰዓት የጠቅላይ ሚኒስትር አብይ አህመድ መንግስት የፕሪቶሪያውን ስምምነት ሙሉ ለሙሉ ባከበረ ሁኔታ የትግራይ ህዝብንና ክልሉ ከፌዴራል መንግስቱ ማግኘት የሚገባቸው መሰረታዊ አገልግሎቶችና ጥቅማ ጥቅሞች በተሳለጠው ሁኔታ እያከናወነ እንደሚገኝ ጽ ነው ብሏል ይሁን እንጂ ባለበት በዚሁ አንቀጹ ላይ ይሁን እንጂ ወያኔ የሽብር አላማና ተግባር በሚያመክን መልኩና የኢትዮጵያና የህዝቦቿ አንደነት ሰላም በዘላቂነት በሚያስጠብቅ መልኩ እንዲከወኑ የተደረሰባቸው ስምምነቶች ወደ ጎን እንዲገፉና እየተጣሱ መሆናቸው በግልጽ ይታያል ብሏል። ስለሆነም የኢትዮጵያ ፌራላዊ መንግስት ጥቅም 23 ቀን 2015 ዓ ም ፕሪቶሪያ ላይ በፈረሙ የሰላም ስምምነት መሰረት በኢትዮጵያ ህዝብና በዓለም አቀፉ ማህበረሰብ የጣለ በትን ህግን የማስጠበቅና የማስጠበቅ መንግስት ኃላፊነቶን በተግባር እንዲወጣና ከላይ በዝርዝር ያቀረብናቸውን ግልጽ ግድፈቶችን እንዲያርም አበክረን እንጠይቃለን ብሏል ስለሆነም በአንድ ወቅት ላይ ጠቅላይ ሚኒስትር አብይ አህመድ መለዩ ለባሹ የሀገርና የህዝብ ጠባቂ እንጂ የማንኛውም መንግስት ስልጣን ጠባቂ መሆን የለባቸውም እንዳሎት ቅድሚያ ለህዝባችሁና ለእናት ሀገራችሁ ታማኝ እንድትሆኑ እየጠየቅን ከፕሪቶሪያው የሰላም ስምነት ውጪ ወያኔን ዳግም ለማዳን የሚደረ ገው ህገወጥ ተግባርና ሀገርን ህዝብ ለቀጣይ ዙር ወረራ የሚያጋልጠውን የመንግስትን ያልተገራ አካሄድን እንዲስተካከል በማድረግም ከዳግም ጥፋት ሀገራችሁንና ህዝባችሁን ትታደጉ ዘንድ ወገና የጥሪያችን እናቀርባለን ብሏል ይኸው ደብዳቤ ለአማራ ክልላዊ መንግስትና ልዩ ኃይል ባስተላለፈው ጥሪም ትላንት በጀግኖች ልጆቻችን ክብር መስዋዕትነትና አኩሪ ተጋርሎ ሎ ከሞት አፋፍ ላይ በሰላም ስምነት ስም የዳነው ወያኔ ነፍስ ዘርቶ ለዳግም ወረራና ጦርነት የተዘጋጀና ከበሮ እየደለቀ እንደሚገኝ ከአማራ ክልል መንግስት እና ከክልሉ የሰላም እና የጸጥታ መዋቅር እይታ የተሰወረ አይደለም ብለን እናምናለን ብሏል በተለይም ከፕሪቶሪያው ስምምነት ውጪ ትነግ በወሎና ና በማይጠብሪ በኩል ዛሬም ድረስ የአማራ መሬቶችን ቦረራ ይዞ እንደሚገኝ የታወቀ ትጥቁን ሳይፈታ ከባባድ መሳሪያዎቹ ለፌዴራል መንግስት ሳያስረክብና ና ተዋጊዎቹን ወደ ካም ካምፕ ሳያስገባ እንደሚገኝ በግልጽ እየታየ ህገወጡን የትግራይ ክልላዊ ምክር ቤት ሳያፈርስና ሳይቆምና ከሁሉም አካላት የተወጣጣ ጊዜ ሽግግር አስተዳደር ሳያቋቁምና ዳግም አዳዲስ ወታደር እያሰለጠንና ነባር ተዋጊዎችን ወደ ህዝቡ በፖሊስና በሚሊሻ ስም እየቀላቀለ ባለበት ሁኔታ ይልቁንም ዳግም የአማራ ክልልና ህዝብን ለመውረር ና የኤርትራ ህዝብን መንግስት ለሞጋት በትግራይ ክልል ሚዲያዎች ላይ ህዝብ እየቀሰቀሱና ሽብር እየነዛ በሚገኝበት ሁኔታ በአጠቃላይ ህዝባችን ለትህነግ ወያኔ አራተኛ ዙር ወረራና ጥቃት በተጋለጠበት ሁኔታ የኢትዮጵያ መከላከያ ሰራዊት ትግራይን ለማናስረክቦ እንደሚወጣና በምን ሁኔታ የፕሪቶሪያው ስምምነት ተጥሶ ተነጎያኔ ዳግም እንዲያንሰራራና ለህዝባችንና ለሀገራችን ስጋት እንዲሆን እድል እንደተሰጠው ግልጽ አልሆነልንም ብሏል ለዚህም የክልሉ መንግስት ግልጽና ኃላፊነት በተሞላበት ሁኔታ የሀገራችን ወቅታዊ ሁኔታ ለአማራ ህዝብ ለመለው የኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ እንጠይቃለን ብለዋል በተጨማሪም የአማራ ክልላዊ መንግስትና የክልሉ የሰላም የጸጥታ መዋቅር እንደዚህ ደ አስፈላጊውን ቅድመ ዝግጅትና ጥንቃቄ በመውሰድ ህዝባችንን ከማንኛውም ጥቃትና ወረራ እንዲታደገው አበክረን እንጠይቃለን የክልሉ መንግስት በሚወስዳቸው ማንኛውም የመከላከል እርምጃዎች ሁሉ እንደከዚህ ቀደሙ ከጎኑ መሆናችንን ድርጅታችን ልሳነ ግፏን በድጋሚ ያረጋግጣል ሲል ነው የወልቄ ጠራያን ጨምሮ ሌሎች ግዛቶች ላይ እንደማይደራደር ያሳወቀ አደገኛ ደብዳቤ ወደ ጠቅላይ ሚኒስትር አብይ አህመድ ና ለመላው ኢትዮጵያን በሚል የተላከው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ